በሀገራችን የኮሮና ቫይረስ ስርጭትን ለመከላከል ከተጣሉ ትዕዛዛት መካከል ሰዎች በሚንቀሳቀሱባቸው ቦታዎች ሁሉ የአፍና አፍንጫ መሸፈኛ ማስክ መጠቀም አንዱ ነው። ይህ ደግሞ በተለይ ከሰዎች አፍና አፍንጫ የሚወጡ ፈሳሽ ፍንጣሪዎችን ወደ ሌላኛው ሰው ከማስተላለፍ በመከላከል የቫይረሱን ከሰው ወደ ሰው የመተላለፍ እድልን ያስቀራል። በዚህ ፍላጎት ታዲያ የፊት ማስክ በየትኛውም የሀገሪቱ ክፍል ፍላጎቱ ሊጨምር እንደሚችል እሙን ነው። የአዲስ አበባ ከተማ አስተዳደር የጨርቃጨርቅ አምራች የፊት ማስክ እንዲያመርቱ ጥሪ ማቅረቡን ተከትሎ የሀገር ውስጥ ጨርቃጨርቅ አምራቾች ወደዚህ ተግባር እየገቡ ነው። ሎካሊ ከምናገኛቸው ሪሶርሶች ስታንዳርዳቸውን የጠበቁ ብናኝ የሌለባቸው ሰዎች ሳይንቲፊክ የሆነውን ይሄ የሰርጂካል ማስኩን አቅምም ለሌላቸው ሰዎችና ያንን አፎርድ ለማያደርጉ ሰዎች እኛ ከኮተን ማቴሪያል ሙሉ ለሙሉ ከኮተን ማቴሪያል የሆኑ በጣም አፎርደብል የሆኑና ሪዩዘብል የሆኑ ፌስ ማስኮችን እያመረትን እያቀረበን ነው የምንገኘው። በዚህ ደረጃ የሚመረቱ የፊት ማስኮችን ህብረተሰቡ በቀላሉ አግኝቶ እንዲጠቀም የሚረዳ ነው ያሉት የአዲስ አበባ ምግብና መድኃኒት ቁጥጥር ዳይሬክተር፣ የፊት ማስኮች አመራረት የተለያየ መስፈርቶች ቢኖሩትም በዚህ ሁኔታ ተመርተው በገበያ የሚቀርቡ ማስኮችን ያለ ስጋት መጠቀም እንደሚቻል ነግረውናል። ፐብሊክ ማስክ ግን ችግር የለው መጠቀም ይቻላል። ምክንያቱም ከምንም አሁን ምንድን ነው እያልን ያለ ነው፣ ማንም ሰው አፉ መሸፈን አለበት ነው። አፉ መሸፈን አለበት ካልን ደግሞ አይደለም በእንደዚህ አይነት ተስተካክሎ በቀረበ አይደለም፣ ማንኛውም ሻርፕም ማንኛውም ፎጣም መጠቀም እንችላለን። ለህብረተሰቡ ምንድን ነው የአንዱ ትንፋሽ ወደ አንዱ መተላለፍ የለበትም፣ መገናኘት የለበትም ነው። ሁለተኛ ከውጭ የሚመጣም መከላከል መቻል አለበት፣ ወደ ውስጥ ማስገባት የለበትም ነው። ስለዚህ ከዚህ አንጻር ስናየው ማስኩ ለፐብሊኩ ቢጠቀም ምንም ችግር የለውም። አሁን ህብረተሰቡ በማንኛውም እንቅስቃሴው የፊት ማስክ መጠቀም ግዴታ ሆኗል። ለዚህ በሀገር ውስጥ አምራቾች እየተሰራ ለገበያ የሚቀርቡ ማስኮችን በመጠቀም ጤናን መጠበቅ ይቻላል ያሉት ደግሞ የአዲስ አበባ ጤና ቢሮ ኃላፊ ናቸው። ይሄ ለፐብሊክ ዩዝ ይሆናል። ምክንያቱም ይሄ ኢንተርናሽናል እንኳን ድርጅቶች እንደ ሲዲሲ የሚመከረው ምንድን ነው፣ አንድ ሰው አፍና አፍንጫውን የሚሸፍንበት ስታንዳርዱን ያሟላ እንኳን ባያገኝ ሎካሊ ሜድ ባለ በትራስ ጨርቅ በአንሶላ ሰርቶ መጠቀም አድቫንቴጅ አለ። ሁለት አድቫንቴጅ ነው የሚኖረው። አንድ ከሱ ወደ ሌላ ሰው የሚሄደውን ነገር መቀነስ ይችላል። ሁለተኛ ከሌላው ሰው ወደ እሱ የሚመጣውንም መከላከል ይችላል። ስለዚህ እዚህ ያገኘ ነው የፊት የአፍንጫና የአፍ መሸፈኛ ፌስ ማስክ ለፐብሊክ ለህዝቡ ለመጠቀም በጣም አመቺ ነው፣ ጥሩ ነው። ይህንን የፊት መሸፈኛ ማስክ እያመረተ በሚገኝ ፋብሪካ ተገኝተው የምርት ሂደቱን የተመለከቱት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንዳወቃ ብጤ የኮሮና ቫይረስ ስርጭትን ለመከላከል መንግስት እየሰራ የሚገኘውን ስራ የግል ዘርፉ እያገዘ በመሆኑ ምስጋናን አቅርበዋል። ፕራይቬት ሴክተሩም እንደዚሁ በዚህ ወረርሽኝ ጊዜ ሰራተኞችን ባለመቀነስና ደሞዝ እንዲከፍሉ እንዲቆዩ ከማድረግ አኳያም እየተባበረ ነው የሚገኘው። ባልሰራበት እየከፈለ እያቆየም ይገኛል። ሶስተኛ እንደዚህ ያሉ በመከላከያ ሂደት ላይ የሚያስፈልጉ ምርቶችን ከውጭ ብቻ ከመጠበቅ ፕራይቬት ሴክተሩ እንዲያመርት ሁለንተናዊ ድጋፍ በማድረግ ምርቱን አምርቶ የበሽታው መከላከል ላይ ለህዝብ ለመሰቡ እንዲያዳረስ ከማድረግ አኳያ ፕራይቬት ሴክተሩ የሚሆን የግል ሴክተር ማን ነው የመንግስት ሴክተሩ በጋራ ከከተማ አስተዳደሩ ጋር እየሰራ ይገኛል። ለዚህም ደግሞ ለመከላከሉ የሚካሄደው ሁለንተናዊ ርብርብ የመንግስት ከፕራይቬት ሴክተሩ ጋር ሆኖ በጋራ ሀብት በማሰባሰቡም ለመከላከል የሚያስፈልጉ ምርቶች በማምረቱ ሂደት ላይ ሁለንተናዊ ድጋፍ የምናደርግ መሆኑንና ከጎናቸው መሆናችንን ለመግለጽ ነው። ከ200 በላይ ሰራተኞችን በሽፍት እያሰራ የሚገኘው የጂአይጂ ጨርቃጨርቅ ፋብሪካ በቀን ከ15000 እስከ 20000 የፊት ማስክ እያመረተ በ10 ብር የፋብሪካ ዋጋ ለገበያ እያቀረበ ነው። በስራ ላይ የሚገኙ ሰራተኞች የቫይረሱን ስርጭት በሰራተኞች መካከል እንዳይኖርም የመከላከል ስራዎችን እየሰሩ ነው። ልክ እዚህ ድርጅት ውስጥ ለስራ 2 ሰዓት ላይ ሲመጣ ውጭ ከመግባቱ በፊት እጁን ታጥቦ ሳኒታይዘር አድርጎ በቴርሞሜትር የሙቀት ደረጃው ተለክቶ ስፔሲፊክሊ ደግሞ በዚች 1 ወር ከ5 ቀን ጊዜ ውስጥ ይህንን ስራ ሙሉ ለሙሉ ፕሮዳክሽን አሁን ብለን በገባንበት ሰዓት ላይ ከጤና አኳያ ምን አለ የሚለውን ነገር በጣም ቅርብ የሆነ በዚህ ደረጃ ዲፓርትመንቶች አሉን የሚሰሩ። ያንን ዲፓርትመንት አዋቅረን ፎሎ አፕ እያደረግን ነው እየሰራ ነው የምንገኘው ማለት ነው። ያንን ስናደርግ ሰራተኛው ላይ እስካሁን ያጋጠመን ነገር የለም። ቅርብ የሆነ ፎሎ አፕም አለን። ጤንነቱ በተጠበቀ መልኩ ሁሉም ሰው የግል ጥንቃቄውን አድርጎ
ነው ስራው ላይ የሚገኘው ማለት ነው። በስራው ላይ ተሰማሩ ሰራተኞች በዚህ ወቅት የኮሮና ቫይረስ ስርጭትን ለመከላከል የሚረዳ ምርት በማምረት ለህብረተሰቡ ማቅረብ በመቻላቸው የወገኖቻቸውን ደህንነት የጠበቁ ያህል እንደሚሰማቸውና በዚህም ደስተኞች እንደሆኑ ነግረውናል። በጣም ከፍተኛ የሆነ ስሜት ይሰማኛል። ምክንያቱም የሰውን ህይወት ማዳን ነው እዚህ ላይ እኛ ስራ ይሄን ስራ ሰርተን ወደ ህብረተሰቡ አዳረስ ነው ማለት ብዙ ስራ ብዙ ሰው ህዝብ እንትን እያለ ስለሆነ እኔ በጣም ጥሩ ስሜት ነው የሚሰማኝ። ስራው እየበይድበት አንደኛ ድርጅቱ እኛን እየረዳ ነው፣ እኛ ደግሞ በቻልነው መጠን ህብረተሰቡን ቤች ማክስ በማምረታችን ህብረተሰቡን ለየት ያለ በቃ ድጋፍ እያደረግን መሆኑ ደስ ይለኛል። በጣም ታላቅ ደስታ ነው የሚሰማኝ። ምክንያቱም በድርጅቱ ባለቤቱም በቻሉት አቅማችን እኛን እየረዱን፣ እኛ ደግሞ በምንችሉም አቅም በሙያችን ህዝባችን እየረዳ ለምሳሌ ከ15000 እስከ 20000 እንሰራለን። እሱን እኔ 20000 ሰራው ማለት 20 ዜጋ አዳንኩኝ ማለት ነው። እሱ በጣም ታላቅ ደስታ ነው የሚሰማኝ።